የኢትዮጵያ ስፔስ ሳይንስ እና ቴክኖሎጂ ኢንስቲትዩት ቻይና ውስጥ የተገነባችውን ETRSS-1 የተሰኘችውን የመሬት ምልከታ ሳተላይት ታህሳስ 10 ቀን 2012 ዓ.ም ምረት ከጠዋቱ 12 ሰዓት ከ21 ደቂቃ ላይ ወደ ህዋ ለማምጠቅ ቅድመ ዝግጅቱን አጠናቅቀያለሁ ብሏል። ይህ ሳተላይት ከመጠቀች በኋላም የምትታዘዘውና ቁጥጥር የሚደረግላት ሙሉ በሙሉ በኢትዮጵያና በኢትዮጵያውያን ባለሙያዎች ስለመሆኑ ኢንስቲትዩቱ ለአዲስ ነገር ገልጿል። በዚህ ጉዳይ ላይ ታምራዊት ወልዱ ዘገባ አዘጋጅታለች እንደሚከተለው ይቀርባል። ETRS-1 የሚል ስያሜ የተሰጣትና 7 ኪሎ ግራም ተመዝናለች የተባለችው የመሬት ምልከታ ሳተላይት ኢትዮጵያውያን ባለሙያዎችም ጭምር በግንባታ ስራዋ ላይ እንደተሳተፉበት ሲነገር የቆየ ሲሆን አሁን ደግሞ ወደ ዋለት መጥቅድ ቅድመ ዝግጅት መጠናቀቁም ተመልክቷል። ቻይና ውስጥ ተገንብታ ከዛው ከቻይና ቲያን ከሚገኘው አራተኛው የቻይና ሳተላይት ማምጠቂያ ስፍራ ታህሳስ 10 ቀን 2012 ዓ.ም ምረት ማለዳ ወደ ህዋ የምትመጥቀውን የቺኑ ሳተላይት ለመገንባትም የቻይና መንግስት የ6 ሚሊዮን ዶላር ድጋፍ ማድረጉን ኢትዮጵያ 2 ሚሊዮን ዶላር ማውጣቷንና በድምሩ 8 ሚሊዮን ዶላር ለሳተላይቷ ግንባታ ወጪ መሆኑን ሰምተናል። የመሬት ምልከታ 11 ከሆነለች የተባለችው ሳተላይቷ ለኢትዮጵያ ዘርፈ ብዙ ጠቀሜታ ባላቸው መስኮች ላይ ዋነኛ ግብዓት የሆነውን መረጃ በተገጠመላት ካሜራ ማካኝነት ፎቶ በማንሳት የምትታቀብል ስለመሆኑም የኤቤስ አዲስ ነገር ያነጋገራቸው የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ሰለሞን በላይ ይገልጻሉ። ሳተላይት ስትገነባ ሚሽን ነው ምን መስራት አለበት ብሎ ዲፋይን መደረግ አለበት። ስለዚህኛም ዲፋይን አርገናታል። እቺ ሳተላይት ግብርና ዘርፍን መረጃ ታመጣለች፣ ታገዘናለች። አካባቢ ጥበቃን፣ ውሃን፣ ማዕድን ልማት፣ የአየር ንብረት እና ሌሎች ማልቲ ስፔክትራም ስለሆነ በዚህ እንግዲህ ዲዛይን ተደርጓል። በኢትዮጵያ በዘርፉ በቂ ውቀት ያለው የሰው ኃይል ባለመኖሩና ሳተላይቷን ለመገንባት የሚያስችሉ ግብአቶችም አገር ውስጥ ባለመገኘታቸው ቻይና ውስጥ ብትገነባም የምትታዘዘውና የሚቆጣጠሯት በዚሁ ዘርፍ ስልጣን ያወሰዱና የተግባር ልምምድ የሚያካሂዱ የሀገራችን ባለሙያዎች መሆናቸውንም ዶክተር ሰለሞን ነግረውናል። በአገር ውስጥ መረጃ ለመቀበል የሚያስችለውን መረጃ መቀበያ ጣቢያም በእንጦጦ አብዘርቫቶሪ የሳተላይት መቆጣጠሪያ ጣቢያ ስለመገንባቱ የሰማን ሲሆን ሳተላይቷ ወደ ህዋ ከመጠቀች በኋላ ከ628 እስከ 700 ኪሎ ሜትር ከመሬት ርቃ በመሬት ዙሪያ በሚገኘው ሰን ሲንክሮኖስ በተባለው ኦርቢታል ሲስተም ላይ የፀሐይን እንቅስቃሴ ተከትላ የምትቀመጥ ይሆናል ነው የተባለው። ሳተላይቷ በህዋ ላይ ከሁለት አመት ተኩል እስከ 3 አመት ድረስ እንደምትቆይና አገልግሎት እንደምትሰጥ የተነገረ ሲሆን ኢትዮጵያ የዓለም አቀፉ የህዋ ሳይንስ ህብረት አባል እንደመሆኗ ሳተላይቷ በህዋ ላይ የምትይዘው ስፍራ የራሷ የኢትዮጵያ መሆኑንና ሌሎች ሀገራችን የምታመጥቃቸው ሳተላይቶች ሲኖሩም በዚሁ በራሷ ስፍራ ላይ እንደሚቀመጡም ሰምተናል። ባለቤትነቷ የኢትዮጵያ የሆነችው ETRSS-1 ሳተላይት በመጠቀች በሁለት ወራት ጊዜ ውስጥም ሙሉ በሙሉ ኢትዮጵያ እንደምትረከባት ነው የተነገረው። ቻይና ባለሙያዎች አሁን አሰልጥነው ሁለት ወር ነው የሚቆዩት። ያን ምንድነው ሁለት ወር ምናቆያቸው ለራሳችን ታክቲክ ነው። ለምን የበለጠ የልጆች ስኪል ለማመዱ ድረስ ማሳየት ምን ማለት ብቻ ነው። ከዛ በኋላ ሃንድ ኦቨር የኛ ነው ኮምፕሊትሊ። ማን ኮንትሮል ያደርጋል? የስ ኢትዮጵያውያን ኮንትሮል የሚያደርጉት። ማንም ኮንትሮል አያደርግም። ኢትዮጵያውያን አሰልጥነናል። ከሁለት ወር በኋላ ሳተላይትን መረጃ ምልውጥም ቢጠይቁ ኦፊሻሊ ቻይናም እንደ ሌሎች ሀገሮች በወዳጅነት በጋራ በመንሰራው ኮላቦሬሽን ጠይቀው ነው። እኛም ሌሎች ሳተላይትን እንደምንጠይቅ እንደዛ ካልሆነ በስተቀር እንግዲህ ሙሉ በሙሉ በኢትዮጵያ እንመራውልን። ከዚሁ ከስፔስ ሳይንስ ጋር በተገናኘ ሌላ መረጃችን ደግሞ ኢትዮጵያ ለሚመጡት 2 ዓመታት የአፍሪካ ስፔስ ሊደርሺፕ ኮንግረስን እንድትመራ መመረጧን የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት አስታውቋል። ኢትዮጵያ ለቀጣይ 2 ዓመታት የምትመራው የአፍሪካ ስፔስ ሊደርሺፕ ኮንግረስ የአፍሪካ የስፔስ ፕሮግራም አቅጣጫዎችን የሚያስቀምጥና በርካታ የመንግስት ኃላፊዎችንም ያካተተ ስለመሆኑም ሰምተናል። ኢትዮጵያ መሪነቱን የምትረከበው ላለፈው 1 ዓመት ኮንግረሱን ስትመራው ከቆየችው ናይጄሪያ መሆኑንና አሁን ላይ የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ኃላፊነቱን በመረከብ ለሚመጡት 2 ዓመታት ኢትዮጵያ የኮንግረሱ የመተዳደሪያ ደንብ እንዲሻሻል ከማድረግ አንስቶ የአፍሪካ ሀገራት በስፔስ ሳይንስ ላይ ተቀራራቢ አቋም እንዲኖራቸው ለማድረግ እንደምትሰራ የኢንስቲትዩቱ ዋና ዳይሬክተር ዶክተር ሰለሞን በላይ ነግረውናል። ከዚህ ባለፈም አፍሪካ በዘርፉ ላይ ያላትን እውቀት ለማሳደግ በየሀገራቱ ከፍተኛ የትምህርት ተቋማት የእውቀት ሽግግር እንዲኖር ኢትዮጵያ እንቅስቃሴ የምታደርግ ስለመሆኑ በተለይም ደግሞ በመሬት ምልከታ፣ በቴሌኮምና በአካባቢ ጥበቃ ዙሪያ ጠቃሚ በሆኑ ሳተላይቶች ላይ ትኩረት ሰጥታ እንደምትሰራ ዋና ዳይሬክተሩ ጠቁመዋል። የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት በሚመጡት 2 ዓመታት የአፍሪካ ሀገራትን በማስተባበር ፍትሃዊ የሀብት ክፍፍል እንዲኖርና በስፔስ ሳይንስ ዘርፍ የወጡት የሕግ ማዕቀፎችም እንዲሻሻሉ እንደሚሰራ ነው ጨምሮ ያስታወቁት።
በተጨማሪም ባለሀብቶች በአፍሪካ በዚሁ ዘርፍ መሳተፍ ይችሉ ዘንድ ኢትዮጵያ በአመራርነት ቆይታዋ ትሰራለች መባሉንም ሰምተናል። ታምራዊት ወልዱ ነች የዘገበችው።